በቅድ ደረጃ የተቀመጠልን ተማሪ አለ። ዞን ተንቱን ያወረደው እኛም ለየትምህርት ቤቶች ያወረድናቸው በተለይ አዲስ የሚባሉ ተማሪዎች ወደ 42 44 ወንድ አለን፣ ወደ 473 ሴት አለን። በአጠቃላይ ወደ 84 17 ወይም 8417 ይህ አዲስ ተማሪ እንመዘግባለን ብለን በቅድ ያስቀመጥነው ተማሪ ነው። ከዚህ ውስጥ የመዘገብነው ወደ 2712 ወንድ፣ ወደ 2560 ሴት፣ በድምር ወደ 7578 ተማሪ መዝግበናል። ይህም አፈጻጸማችን ዝቅተኛ ወደ 62% አካባቢ የፈጸምን እንደሆነ ያሳያል። ነባር ተማሪዎች አምና ላይ ሲማሩ የነበሩ በዚህ ዓመት መማር ያለባቸው፣ የዚህም አፈጻጸማችን ከተጣለው እቅድ አንጻር ስናይ በጣም ዝቅተኛ ነው። እቅዱን አፈጻጸም 78% ነው የፈጸምነው፣ ማነው 81% ነው የፈጸመው። ጥቅል ስናይ ግን አዲሱንም ነባሩንም ስናይ 78% ላይ ተቀምጠናል ማለት ነው። ስለዚህ የሚያሳየው ምንድን ነው? አሁን የእቅዳችን ወደ 22% ተማሪ አልተመዘገቡም ማለት ነው። አሁንም ምዝገባ ላይ ነን ያለን። ጎን ለጎን መምህራን የጠዋት ፈረቃ ጠዋት ያስተምራሉ፣ ከሰዓት ቅስቀሳ ይወጣሉ። የከሰዓት ፈረቃ የሆኑት ጠዋት ቅስቀሳ ይወጣሉ፣ ከሰዓት ትምህርታቸውን ያስተምራሉ።